ሰላም የዩቲዩብ ጓደኞቼ እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ በዛሬው ዝግጅታችን መሬታችንን ጨምሮ ሁሉንም ፍጥረታት ጠቅልሎ ስለያዘው ዩኒቨርስ አፈጣጠር መነሻው ምን አይነት እንደነበር ከሳይንስ እይታ አንጻር እናያለን ለዚህ ቻናል አዲስ ከሆኑ ሰብስክራይብ በማድረግ ና የደወል ምልክቱን በመንካት ና ሳይንሳዊ ቴክኖሎጂዎችን መከታተል ትችላላችው እስከ መጨረሻው አብራችሁ ቆዩ እንደሚታወቀው እኛ ያለንበትን መሬት ኮከቦችን ጋላክሲዎችን እና ሌሎችንም በአንድ አጠቃሎ የያዘው ዩኒቨርስ እንዴት እንደተፈጠረ ና ከሱ በፊት ምን ይመስል እንደነበር ለማወቅ የሰው ልጆች በሃይማኖታዊ አስተምህሮ ና በሳይንስ እይታ ጥያቄውን ለመመለስ ክፍለ ዘመናት የተሻገረ ጥናትና ምርምር ሲያደርጉ ቆይተዋል ጥንታዊ ግብፃውያንን ጨምሮ የተለያዩ ሃይማኖታዊ አስተምህሮቶች እንደሚገልጹት ፈጣሪ ወይም እግዚአብሔር ሰማይና ምድርን እንዲሁም ሁሉንም ማለማት ፈጥረዋል ብለው የሚያምኑ ሲሆን ሃይማኖታዊ አስተምህሮውን የሚቀበሉ ሰዎች የሚያነሱት ጥቅስ ዘፍጥረት ምዕራፍ አንድ ላይ በመጀመሪያም እግዚአብሔር ሰማይና ምድርን ፈጠረ የሚለውን ሲሆን ነገር ግን በዮሐንስ መጽሐፍ ላይ በመጀመሪያም ቃል ነበረ ብሎ የሚጀምረውን ጥቅስ ምንነት ግን ሊገልጹ አልፈለጉም ከሃይማኖት በተቃራኒ በኩል ያለው ሳይንስ ደግሞ ስለ ዩኒቨርስ አፈጣጠር በስፋት ሊነግረን ይሞክራል እስቲ የዩኒቨርስ አፈጣጠርን በሳይንስ እይታ ምን እንደሚመስል እንመልከት ሳይንስ እንደሚነግረን ከሆነ ዩኒቨርስ የተፈጠረው በቢግባንክ ቲዎሪ መሰረት ሲሆን ቢግ ባንግ ቲዎሪ የሚገልጽልን ደግሞ ዩኒቨርስ የተፈጠረው በጣም ትንሽ ሳይዝ ያላት ሞቃት ኳስ መሳይ ፓርቲክል ሲሆን ከ137 ቢሊዮን ዓመታት በፊት በዚች በጣም ትንሽ ሞቃት ኳስ መሳይ ነገር ውስጥ ፍንዳታ ተፈጠረ በዚህ ፍንዳታ መሰረት ማተር ኢነርጂ ስፔስ ና ታይም እንደተፈጠሩ ሳይንስ ይነግረናል ከዚህ ፍንዳታ ጀምሮ አሁን እስካለንበት ያለውን የዩኒቨርስ እድሜ በሁለት ዋና ምዕራፎች የተከፈሉ ሲሆን እነሱም የራዲሽን ዘመንና የማተር ወይም የቁስ ዘመን ተብለው ተከፍለዋል የመጀመሪያው የራዲሽን ዘመን ከፍንዳታ ጀምሮ ያለ ሲሆን በዚህ ዘመን ውስጥ ለህይወት መፈጠር እጅግ አስፈላጊ የሆኑ ነገሮች የተፈጠሩበት ነው ይህ የራዲሽን ዘመን ደግሞ በስምንት ዋና ዋና ክፍሎች የተከፈለ ሲሆን በስምንቱም ክፍለ ዘመኖች ውስጥ የተፈጠሩትን ነገሮች በአጭሩ አንድ በአንድ እንመልከት የመጀመሪያው ክፍለ ዘመን ፕላንክ የሚባል ስያሜ ተሰጠው ሲሆን በዚህ ክፍለ ዘመን ውስጥ ምንም አይነት ማተር ወይም ቁሳ አካል አልነበረም በዚህ ዘመን ውስጥ የነበሩት እንደ አጠቃላይ ሱፐር ፎርስ ሲሆኑ እነሱም ግራቪቲ ስትሮንግ ኒውክለር ዊክና ኤሌክትሮማግኔቲክ ፎርስ በአንድ ላይ የነበሩ ሲሆን በዚህ ዘመን ውስጥ ግራቪቲ ለብቻው ራሱን ችሎ ተለይቶ ወጥቷል ሁለተኛው ክፍለ ዘመን ደግሞ ግራንድ ዩኒፊኬሽን የሚባል ስያሜ ያለው ሲሆን በዚህ ዘመን ውስጥ ደግሞ ቅድም ቀርተው ከነበሩት ሱፐር ፎርሶች ውስጥ ስትሮንግ ኒውክለር ለብቻ ተለውይቶ ወጥቷል በሶስተኛው ክፍለ ዘመን ደግሞ ኢንፍሌሽነሪ የሚባል ስያሜ የተሰጠው ሲሆን በዚህ ክፍለ ዘመን ዩኒቨርስ በጣም መለጠጥ የጀመረበት ጊዜ ነበር በሚለጠጥበት ጊዜ በጣም ሞቃት ስለነበር ኤሌክትሮን ኳርክ ና አንቲኳርክ የመሳሰሉት ፓርቲክሎች ሊፈጠሩ ችለዋል አራተኛው ክፍለ ዘመን ደግሞ ኤሌክትሮ ዊክ የሚባል ስያሜ ተሰጠው ሲሆን ቅድም ሁለተኛው ክፍለ ዘመን ላይ ከቀሩት ሱፐር ፎርሶች ውስጥ ዊክ የሚባለው ራስን ችሎ በመውጣት ሁሉም ላይ የብቻ ኤክስፓንድ ማድረግ የጀመሩበት ጊዜ ነው አምስተኛው ክፍለ ዘመን ደግሞ ኳርክ የሚባል ሲሆን በጣም ሞቃታማ በሆነ ሁኔታ እየተለጠጠ የነበረው ዩኒቨርስ በሙቀቱ ምክንያት ብዙ ሰብአቶሚክ ፓርቲክሎች የተፈጠሩበት ጊዜ ነው ስድስተኛው ክፍለ ዘመን ደግሞ ሄድሮን የሚባል ስያሜ የተሰጠው ሲሆን በዚህ ክፍለ ዘመን ሞቃት የነበረው ዩኒቨርስ እየቀዘቀዘ ስለመጣ ቅድም በሙቀቱ ምክንያት የተፈጠሩት ሰባ አቶሚክ ፓርቲክሎች አንድ ላይ በመሰብሰብ ፕሮቶን ና ኒውትሮን የተባሉ ነገሮችን ሊሰሩ ችለዋል በመጨረሻ የቀሩት ሰባተኛው ና ስምንተኛው ክፍለ ዘመኖች ደግሞ ቅድም የተፈጠሩትን ፕሮቶን ና ኒውትሮን አንድ ላይ በመሆን የመጀመሪያውን ኬሚካል አተም የፈጠሩበት ጊዜ ሲሆን ይህም ሂሊያም የሚባለው አተም ከሁሉም ቀድሞ የተገኘ አተም ያደርገዋል እስካሁን የመጀመሪያውን የራዲሽን ዘመን ያየን ሲሆን አሁን ደግሞ እኛን ጨምሮ የተለያዩ ኮከቦች ጋላክሲዎች የተፈጠረበትን ሁለተኛው ዘመን በአጭሩ እንመልከት ሁለተኛው ዘመን ማተር ወይም የቁስ አካል ዘመን ሲሆን ከስያሜው እንደምንረዳው ቁስ አካሎች ቅርጽ የያዙበት ዘመን ነው ይህ ዘመን በሶስት ዋና ዋና ክፍሎች ይከፈላል የመጀመሪያው ክፍለ ዘመን አቶሚክ የሚባል ሲሆን በዚህ ዘመን ውስጥ ዩኒቨርስ በጣም እየቀዘቀዘ ስለነበር ሰባ አቶሚክ ፓርቲክሎች በመያ ሃይድሮጅንን ጨምሮ ሌሎች ኬሚካላዊ ንጥረ ነገሮች ተፈጥረዋል ከዚህ በመቀጠል ጋላክቲክ በሚባለው ክፍለ ዘመን ውስጥ የተለያዩ አተሞች በመሰብሰብ ግራቪቲሽናል ፎርስ የያዙ ደመና አካላትን በዩኒቨርስ ውስጥ የፈጠሩበት ጊዜ ሲሆን በሱ ምክንያት የተለያዩ ጋላክሲዎች ሊፈጠሩ ችለዋል በመጨረሻው ስቴላር በሚባለው ክፍለ ዘመን ውስጥ ደግሞ ቅድም በተፈጠሩት ጋላክሲዎች ውስጥ የተለያዩ ፕላኔቶች ኮከቦችና የእኛ መሬትን ጨምሮ የተፈጠሩበት ጊዜ ነው እንግዲህ እንዳያችሁት ቢግባንግ ቲዎሪ በዚህ መልኩ የዩኒቨርስን አፈጣጠር ይነግረናል በነገራችን ላይ ዩኒቨርስ የሚባለው አሁንም ድረስ እየተለጠጠ ሲሆን የዩኒቨርስን ትልቅነት በቁጥር ቢገለጽ ስንት ይሆናል የሚለውን እንመልከት ለምሳሌ አንድ ሰው በብርሃን ፍጥነት መጓዝ አይችልም እንጂ መጓዝ ቢችል ከዩኒቨርስ መነሻው እስከ መድረሻው ድረስ ለመጓዝ 43 ቢሊዮን አመት ይፈጅበታል ምን ያህል ትልቅ እንደሆነ አስቡት ከዚያ ሆኖ ሲታይ ደግሞ እኛ ያለንበት ፕላኔት አርስ ደቃቅ ዱቄት ሆኖ ታዲያ በዚህ ሁሉ ቢሊዮን ፕላኔቶች ባሉበት ዩኒቨርስ ውስጥ ብቻችን እናን ብላችሁ ታስባላችሁ በዚህ ግዙፍ ዩኒቨርስ ውስጥ እስካሁን ሌላ አይነት ፍጥረታት አለማየታችን ሌላ ህይወት ላለመኖሩ ማስረጃ ይሆናል መልሳችሁንና ያላችሁን ሀሳብ አስተያየት በኮሜንት ሴክሽን ላይ ጻፉልኝ ቪዲዮውን ከወደዳችሁት ላይክ በቀጣይ ሌላ ቪዲዮ እንዲደርሶ ደግሞ ቻናሉን ሰብስክራይብ በማድረግና የደወል ምልክቷን በመጫን መከታተል ይችላሉ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ